ሰላም ጤና ይስጥልኝ ውድ ያገሬ ልጆች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። እንደዚህ ደስ በሚል አዲስ አመት ዝግጅት ላይ ነን። እናንተስ እንዴት ናችሁ? እንኳን ለአዲሱ አመት በሰላም አደረሰን። እግዚአብሔር የሰላም የፍቅር የደስታ ያድርግልን ሁላችንን አንድ ላንድ ተያይዘን ፍቅር ምንሆን ያድርግልን አዲሱን አመት። እንደዚህ ተወዱታላችሁ እንግዲህ ያው የምችለውን ያህል እስክስ ይያልኩኝ በደስታ አምጥቼላችኋለሁ። ተወዱታላችሁ። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት ያረጋችሁ ቤተሰብነሁን ለቻናሌ ሳፖርት ያደርገኛል። ስለምን ጊዜም ስለምሰጡኝ አስተያየትና ስለመልካምነታችሁ ሁሉ ከልብ አመሰግናለሁ።